ባለፈው እሁድ ጀምሮ በዜናም በአገር ውስጥም ዜና እንደታየው 40 እና ከ30 በላይ የሆኑ የኢትዮጵያኖች እና የሶማሌዎች ሰዎች ተቃጥለዋል። እንግዲህ ይሄ የሚያሳየው የኢሌጋል ኢሚግራንት ሆነ መንግስት ይሄንን ዲል አድርጎ ወይም ደግሞ መንግስት ህገወጡን ሰዎች በራሱ መንገድ ማስወጣት ሲችል፣ ህዝቡ ግን በአጠቃላይ በስደተኛ ላይ ያለው ጥላቻ ነው እያሳያለው። ከሃያ አመት በላይ በደቡብ አፍሪካ የኖሩ አቶ አክሊሉ በርሳን ችግሩ በደረሰ ማግስት አነጋግረናቸው ነበር። አሁን 2015 በነበረው ላይ እንዳለ ወደምኩኝ። ያው ተብሮ ገቡ በአጋጣሚም እዛው ነበርኩኝ። የነፍሴንም እንዴት እንዳዳንኩኝ ልነግርሽ አልችልም። በጣም ባህለኛ ሁኔታ ነበር መተ ሰዎች ናቸው ያዳኑኝ። ንብረቴን ሁሉ አጣው ማለት ነው። እንደገና ደግሞ ላስት ይር the same time እንደዙ መጡብኝ። እርቃኔን አስቀሩኝ። ይሄው አሁን ደሞ ዙቄን እስከማቃጠል ንብረቶቼ ሁሉ ውድም አሉ። እንደው እግዚአብሔር ስታቸው የኮሚኒቲው ነው ያዳነኝ ማለት ይችላልው። እነሱ ናቸው ያዳኑኝ። በቃ ነው ሲያውኑ ይሄው ከቤት ሰብ ጋር ነኝ ያለሁት። ልጆች አሉኝ። ያለሁበት ሲቹዌሽን በእውነት በጣም የሚያሳዝን ነው በእውነት ነው የምልሽ። ለመደብሮት ለምን ያህል ጊዜ ነው ሲሰሩ የቆዩት? 8 አመት ሰርቻለሁ። ለ8 አመት እዚህ ቦታ ላይ ከነገ ዛሬ ሻርስ 3 ጊዜ ይሄን አደገኛ የሆነ ነገር ተከሰተ። አይ በቃ ካሁን በኋላ ሁሉ መልካም ነው፣ ሰላም ነው። ሱቁን እንግዲህ መልሰው ለተደረሰ ለሳል ነበርኝ ሌላ ቦታ መሄጃ ሳል ነበርኝ። እንደገና ደግሞ አሳድሼም ምን ብዬም በዚህም ብዬ አቆማለሁ። ይሄው እንደዚህ ሆነ። አሁን በቃ ካቅም በላይ ነው። ከዚህ በላይ እኔ ማልችል ማቀመም የለኝም በእውነት ነው ምልሽ። በቦታ ሆነሽ ብታይ በቃ ምን ውስጥ ነው ያለውት ምንት ነው የመጣው ነው የምትዩ። በጣም የሚያስቀጥጥ ነገር ነው የሚሰራው። በጣም ያሳዝናል። ይሄ ነው እንግዲህ ምን ትይዋለሽ። ከርሶ መደብር ሌላ የተዘረፈ መደብር አለ? የኢትዮጵያዊም ይሁን የሌላ ሀገር ዜጋ? ብዙ ናቸው። ወይዘሮ አበባ ለረጅም አመታት በደቡብ አፍሪካ ነዋሪ ናቸው። በጣም ብዙ ሱቆች ተዘርፈዋል። በአንድ ሌሊት ከ30 በላይ ሱቆች ተዘርፈዋል። ጥላቻቸውንም እንደዚሁ ደግሞ የፎሬን ጥላቻ ያላቸው ደግሞ ዜጎች ይሄ አሁን በአሁኑ ይሄን ሰሞን በተደረገው የሞተና የተቃጠለና ምን ሪፖርት እስካሁን አልደረሰንም። ሱቆች ግን ተዘርፈዋል። ባዶ ሆኖ ተዘርፈዋል። ለጀርመን ድምጽ ሬዲዮ የተለያዩ ዜናዎችን ከደቡብ አፍሪካ የሚዘግበው መላኩ አየለ ረብሻው ተካሄደበት ወደ ተባለበት ቦታ ኢትዮጵያውያንን ለማግኘትና ለመዘገብ ሄዶ ነበር። የሚሰራበት ካሜራና የድምጽ መቅረጫውም በማስፈራራት ከእጁ ላይ እንደተወሰደበት ይናገራል። እኔ ፍሪላንሰር ጋዜጠኛ ነኝ። ስልክ እየደዋወልኩኝ አበሾች ወዳሉበት ሱቅ አካባቢ እያመራሁ ነበር። ወደ እነሱ ሱቅ እያመራሁ እያለ እኔ ጸጉሬ ለውጥ እንደሆንኩኝ ያውቁታል። ከኋላ ያዙኝ። በቃ እንደዚህ አይነት ነገር መልእክት ሰጥቶ በቃ ተወሰደ ወይ እንደተጠቀመበት ነገር ነው። ያንን ቴክ ወሰዱ። ምክንያቱም ብዙ ገንዘብ እንደሚያወጡ ያውቃሉ። በቃ አንድ ጊዜ መጥቶና ሄዱ። ስንት ናቸው? ተናገር 6 ናቸው። አንድ ሰው በ6 እንግዲህ ምንም ነገር አትይ። ከዚህ ቀደም እንደዚህ አጋጥሞ ያውቃል? ምን ያህል ጊዜ ሆነ በደቡብ አፍሪካ ስትኖር? አያውቅም። 4ኛ ዓመቴ ነው። እንደዚህ አይነት ነገር አጋጥሞ ያውቃል? ይሄኛው ስራ ላይ ራሴ ነኝ ሪስኩን ወስጄ የሄድኩት ቦታው ላይ ማለት ነው። ስራውን ለመስራት ማግኘት ነበረብኝ። አክቹዋሊ ሆኖ ሰዎችን እየፈለግኩኝ ቦታው ጋር ስትገኝ ምን ይመስላል ቦታው? የተዘረፈው ባንዳው የማይገኝ ከተጠቀሰው ተቃጠሉ ስኮች አሉ፣ የፈራረሱ ቤቶች አሉ፣ የተጣሉ የዳቦ ቁርስራሾች አሉ፣ የወረቀቶች የሱቅ የሸቀጣሸቀጥ ሱቅ እቃዎች አሉ፣ የጸጥታ አስከባሪዎች አሉ። ፎልፎን የተለያየ ቦታ ላይ ነው የሚገኙት። እነሱ እዛ አካባቢ ላይ የሉም። በአጠቃላይ ምን ችግር የደረሰብኝ ቦታ ኩር ኢትዮጵያውያን ያሉበት ሁኔታ ምን ይመስላል? እንደው አንተ ከሰማኸው ሁለት ኢትዮጵያውያኖች ልጆቻቸው ትምህርት ቤት አልሄዱም። ሙሉ በሙሉ ማለት ይቻላል የውጭ ሀገር ዜጋ አበሻን ጨምሮ ሁሉም የውጭ ሀገር ዜጋ ያሉባቸው ሱቆች በሙሉ ነው የተዘጉት። አንድ ሰው ኑስ ተብሎ በህጋዊ መንገድ ኑስ ተብሎ ወረቀት የተሰጠው ሰው ወይም የስደተኝነት መብት ተሰጥቶት ሰርተ መኖር ትችላለህ መማር ትችላለህ በተባለበት ሀገር ላይ እንደዛ አይነት ነገር መከፈቱ ራሱ በጣም ለደቡብ አፍሪካ የገቡበትንም ቀን የሚቆነኑ ሰዎች ሁሉ አሉ። ምክንያቱም ምንም አይነት ምርት አይኖርሽም። ነፍስሽን ማዳን አትችይም። እግዚአብሔር ብቻ ነው የሚያድንሽ ይጠብቅሽም ማለት ነው።
አሁን ያለበት ሁኔታ ምን ይመስላል? ብዙ ኢትዮጵያውያን አሁን ያለበት ሁኔታ ዝም ብሎ የድንጋጤ አይነት ይወጣቀ ያለሽ ምን ተፈጠረ? በሚቀጥለውስ ምን አለ? ቀጣይስ ቁጠብቁን ይያሉ ነው? እነዚህ ሰዎች እንዴት ናቸው የሚል ነገር ነው ያለው።